ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የዛሬ እንግዳችን ሙሉን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ ኤግዚኪቲቭ ቦርድ አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሾመዋል። የዓለም ባንክ የትምህርትና ሥልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሾመውም በ1995 ጡረታ አስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ። ዛሬ የተገናኘነው ኑሯቸውን በመሰረቱበት በአሜሪካ ሜሪላንድ ግዛት ቤተስዳ በሚገኘው መኖሪያ ቤታቸው ውስጥ ነው። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን? ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ክብር ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር የተማሪዎች ንቅናቄ ተማሪዎች እንቅስቃሴ በመባል የሚታወቀው የፖለቲካ እንቅስቃሴ ማለቴ ነው። ዓለም አቀፍ ገጽታም ነበረው። በተለያዩ ሀገሮች የወጣቶች ተቃውሞ እንቅስቃሴዎች ነበሩ። በዚህ በአሜሪካም እንደዚሁ በዛ በኛ በ60ዎቹ መጨረሻ፣ እዚህ ደግሞ በፈረንጆቹ አቆጣጠር በ70ዎቹ አጋማሽ ገደማ አይደለ? ስለዚህ እርሶ መጽሐፎ ላይ የተማሪዎቹ ማህበር መሪዎች ወደ አውሮፓም አፍሪካ ውስጥም እየሄዱ ይካፈሉ ነበር የሚል ነገር አይቻለሁና ይሄን ሰምቼው አላቅም። እሱን እንዲገልጹልኝ ስለፈለኩ ነው። እንግዲህ የተማሪዎቹ እንቅስቃሴ ቀደም ሲል ባጭሩ እንዳነሳ ነው ከአፍሪካ የመጡ ተማሪዎችም ጋራ ውይይት መካሄዳቸውን፣ ከውጪ ሀገር ከነበሩ ካሉ የአንድ እምነት አስተሳሰብ ያላቸው ሰዎች በጻፏቸው መጽሐፍ እየታደላቸው ያነቡ እንደነበር፣ ከኢትዮጵያ ውስጥ የነበሩ ብዙ ኤምባሲዎች ዩኒቨርሲቲ ውስጥ ያለ ምክንያት በእኛ አስተሳሰብ ያለ ምክንያት በቀን በትምህርት ሰዓት ይገቡ እንደነበር አጣይቀን፣ በኋላ የሚገቡበት ዋናው ጉዳይ ጽሑፋቸውን ለማሰራጨት ለተማሪዎቹ እንደነበር፣ እንደዚህ ይህን ነካነካ አድርገነዋል። እንግዲህ በዚህ ተመስርቶ ተማሪዎቹ አንዳንድ ነገር እንዲሆንላቸው ይጠይቃሉ። እንዲፈጸምልን እንፈልጋለን፣ ይሁንልን የሚሉትን ነገር ያነሳሳሉ። ይሄ ያልተፈጸመላቸው እንደሆነ አንዳንድ ትምህርት የማቆም አድማ ይወስዳሉ። እንግዲህ እዚህ ላይ በመጀመሪያ የሚነሱባቸው ምክንያቶች ምን ነበሩ የተባለ እንደሆነ እነሱ የሚያነሷቸው እነሱ እንደሚሉት በኢትዮጵያ ውስጥ መሬት ላራሹ የሚለው መፈክራቸው፣ በኢትዮጵያ ውስጥ ዴሞክራሲ ስርዓት አለመኖሩ፣ በኢትዮጵያ ውስጥ ድህነት ስር የሰደደ እና በእውነቱ ለማህበረሰቡ ችግር በመሆኑ መፍትሄ የተፈለገለት መስሎ እንዳልታያቸው፣ እንደዚህ የመሰሉትን ምክንያቶች እያመጡ ይናገራሉ። ለምንድነው እንደው እንደ ቀለል አድርጌ ለማየት አልፈልግም። ይሄ በእነሱ አስተያየት እንደ ትልቅ ነገር ሆኖ ነው የታየው። ብዙ ኢትዮጵያውያን እንደሚሉት ወይ መብላችን ተበላሸ ወይ መኝታችን እንዲኮነ እንደዚህ በሚል ነገር ቢያቀርቡት ከትምህርት ቤቱ ችግርና ከትምህርት ቤቱ ስራ ጋር በቀጥታ የተያያዘ ነው። ዩኒቨርሲቲውም ሆነ የትምህርት ቤቱ አስተዳደር ሊቆጣጠረው ሊካፈልበት ይችላል። ይሄ ግን የፖለቲካ አስተሳሰብ ነው። እንደምታውቀው ዩኒቨርሲቲው ደግሞ ለፖለቲካ አስተሳሰብ አይደለም የተፈጠረው። ዩኒቨርሲቲው እውቀት ለማካፈል እውቀት ብቻ ለእውቀት ለመፍጠር ያንን ለወጣቶቹ ለማካፈል
የወጣቶቹ አንድ የማሰብ ችሎታ እንዳላቸው የማሰብ ችሎታቸውን ባንድ ሙያ ወይም ባንድ ሁለት ሙያ ላይ አሰልጥነው ወጥተው ሀገራቸው እንዲያገለግሉ ነው እና በየተነሳ አልተጣጣመምና የዩኒቨርሲቲው ማስተዳደር እኛ ይሄን ምን አገባን? እኛ ጉዳይ አይደለም ይሄ ፖለቲካ ነው በመሰረቱ በቀጥታ ይሄ አያገባንም ማለት አንችልም ያገር ጉዳይ ስለሆነ በቀጥታ ግን ስራችን አይደለም በአዋጅ የተሰጠንበት ስራ አይደለም እና ያለ ስራችን ገብተን እንዲህ ይሁን ለማለት ምናልባት ያስፈረድብናል የሚል አስተሳሰብ አለ። አሁን ስመለከተው ደግሞ እንደው ከችግሩ ለመውጣት በማሰብ እንደሆን እንጂ የተማሪዎቻችን በዚህ በኩል ያሰቡትን መፍትሄ እንኳን ባይገኝ እንዲህ ሌላ አማራጭ መውሰድ አለባቸው። ይሄ ዩኒቨርሲቲ ነው። አንድ አላማ ይዞ መሄድ ይሄ የዩኒቨርሲቲውን አላማ ያጋጫል። እንዲህ በሚል መምህራኑን በመሰባሰብ ትምህርታዊ የሆነ አቋም አልወሰድንም። እንግዲህ በመጨረሻ ላይ ምንድን ነው የእኛ ስራ ስላልሆነን ተዋለን እነሱ ሰልፍ ይወጣሉ። በጊዜው ሰልፍ ደግሞ ሲወጣ በፈቃድ ነው። ያለ ፈቃድ አይወጣም ማለት መንግስት የሰጠው አዋጅ ያው ፖሊስ ፈቃድ አግኝቶ ነው የሚወጣው። ዝም ብለው ሲወጡ መደባደብ ይመጣል። የተደረገውም ይኸው ነው። ከፖሊስ ጋር ግጭት ጀመሩ፣ ይጋጫሉ። በመጨረሻ ዩኒቨርሲቲው ይታወቃል። ይሄ እንግዲህ አንድ ጊዜ ብቻ የተደረገ ቢሆን አንድ የተደረገ ተውሎ ይተዋል። በኋላ ይሄ እንደ አድሮ ከበሬ በየጊዜው የሚነሳ ነገር ነው የሆነው። በእውነቱ ለመናገር በየጊዜው በተወሰነ ጊዜ በአመቱ ለምሳሌ መሪያችን ነው የሚሉት ጥላሁን ግዛው ተገድሏል። እሱን እንግዲህ ተገድሏል እውነት መገደሉ ትክክል አይደለም። መገደሉ እንኳን የተማሪዎቹ መሪና የተማረ ሰው ማንም ሰው ቢገደል የሚያሳዝን ነው። ነገር ግን ዩኒቨርሲቲው ምን ያድርግ? ማን ነው የገደለው ብለን የገደለው ሰው ይፈለግልን ብለን ለመንግስት አቤቱታ ማቅረብ ነው። ይሄ ተደርጓል። ከዚህ በበለጠ ግን ፖሊሶቹን ማዘዝ አንችልም። እንግዲህ ይሄ እንዲህ ያለው ነገር እየቀጠለ ሄዶ በእውነቱ ተማሪዎቹ በመጨረሻው ላይ ማንም አያዘንም። መንግስትም ችግርም ቢመጣ እኛ ራሳችን እንችላለን ወደ ማለቱ አዘንብለው ከዩኒቨርሲቲው ህግ ደንብ ውጪ ራሳቸው ማስተዳደር ጀመሩ ማለት ነው። እርሶ ካነሱት ዶክተር የጥላሁን ግዛው ሞት እንግዲህ አንድ ምዕራፍ የቀየረ ነው ማለት ይቻላል አይደለ? ማን ገደለው እስከዛሬ ግልጽ ብሎ የታወቀ ነገር የለም። ግን ተማሪዎቹ ከሞተ በኋላ እኛንን ምንቀብረው የሚል ክርክር ነበር። እንግዲህ ደግሞ በሌላ በኩል ትንሽ ችግርም ይሆነው እህቱ ለልሳራ ግዛው የጃንዊ ልጅ ባለቤት ናቸው እና ወደ ንጉሳውያን ቤተሰብም ይመለከታል ይሄ ነገር እና እሱም አስቸጋሪ ያደረገው ይመስለኛል። የጥላሁንን ማን ገደለው ይታወቃል? የገደለው አናውቅም። የገደለው ማን እንደሆነ አናውቅም። አድማጮችን እዚህ ላይ ይቅርታ ልጠይቅ ዶክተር አክሊሉ፣ ጊዜው በጋ ስለሆነ የጎረቤት ሳር እየታጨደ ነው እና የእሱ ድምፅ ነው እዚህ ላይ የሚረብሸን፣ ይቅርታ ጠይቃለሁ እኔ አድማጮችን። እሺ ቀጥሉ። በመሰረቱ ጥላሁን የተገደለው በእኛ ታህሳስ 19 የገብርኤል ንግስ ሰዎች ወደ ንግስ ሄደው እኔም ከከተማ ውጭ ነበርኩ። ከዛ ስመጣ ነው ቤቴ እንዳጋጣሚ ዛው ዩኒቨርሲቲ አካባቢ ስለነበረ ጥላሁን መገደሉን የሰማሁት። ያው ያኔውኑ አስከሬኑ ሳይሆን የተጎዳው ወደ ቀዳማዊ ኃይለ ሥላሴ ሆስፒታል ተወስዶ እኔም ጊዜ አግኝቼ ሄጄ ነበረ። እዛ ላይ እንደሞተ ተነገረ። ተማሪዎቹ ተረበሹ። አስከሬኑን እኛንን መውሰድ የሚገባን እኛን ቀብረዋለን መሪያችን ነው ብለው ተነሱ። በዚያን ጊዜ እሱን እንግዲህ ነገ እንነጋገርበታለን፣ አስከሬኑን የመውሰዱ ነገር አሁን መሽቷል ብለን እንዲያድር የተደረገው በሕክምና ፋክልቲ እዛው ዩኒቨርሲቲ ውስጥ አንድ ኢንስቲትዩት ስለነበረ እዚያው ውስጥ ቦታ ስለነበረ እዛው እንዲያድር ተደረገ። በሁለታችን በኩል ሁለት ቁልፍ እንዲገኝ ተደርጎ ለነሱም ለልጆቹ አንድ ቁልፍ ተሰጥቶ እኔ ለዩኒቨርሲቲ አንድ ቁልፍ ተሰጥቶ ለመተማመኛ እንዲሆን ተብሎ ቤህ ማታው ነው አመሸን። በማግስቱ ሌሊቱኑ ተማሪዎቹ ተነስተው አስከሬኑን አንሰጥም አሉ ለቤተሰቦቻቸው። ቤተሰቦቻቸው ደግሞ እንዴ እኛ አስከሬናችን የኛ ነው የቤተሰብ ነው
በኢትዮጵያም ባህል በኢትዮጵያም ልማድ መሰረት አስከሬን የቤተሰብ ነው አስከሬናችን ይሰጣል ብለው ሽማግሌዎች ላኩ ለዩኒቨርሲቲው እና እነሱ ባሉበት ከልጆቹ ጋር ተነጋገር እንብ ያሉ ያው በመካከሉ እንደምታውቀው ረብሻ ተነሳ። አስከሬኑን የክብር ዘበኛ ኃይል ገብቶ መሳሪያ ኃይል አስከሬኑን ነጥቆ ወሰደ። በዚህም ጊዜ አንድ 3 ተማሪዎች ተገደሉ ተጎዱ እና ይሄ መቼም በዩኒቨርሲቲው ታሪክ ከሚያሳዝኑት ታሪኮች አንዱ ነው። እንደዚህ ተገደሉ ቀኝም ነፈሰ ግራ ማን የገደለው ይሄን ልጅ ሲባል አልታወቀም እናፈላልጋለን ተባለ። እኛም ይሄን ለማድረግ እንደምታውቀው አናው አንችልም። አንዳንድ ሰዎች ከጎረቤት የተናገሩት አለ ግን የህዝብ ወሬ ነው የከተማ ወሬ ነው። እሱን እንደ ትልቅ ወሬ እንደ እውነት ወሬ አርጎ መናገሩ ደግሞ ያልሆነ ወሬ ማዛባት ስለሚሆን ምንም ለማድረግ አልተቻለም። ግን ዋናው ነገር አንድ ሰው አንድ የፖሊስ መኪና መታ አስከሬን ይዞ ሄደ የሚሉ 2-3 የዛ አካባቢ የነበሩ ሰዎች ነግረውኛል። በመጨረሻም ይህን ጉዳይ ተከታትየዋለሁ። እስካሁን ድረስ ማን የገደለው የሚለውን ነገር በፍርድ ቤት ሄዶ ለተረጋገጠ ነገር ምንም የለም በእኔ በኩል የለም። ተማሪዎቹ መንግስትን ያስገደለው ይላሉ ይመስላል በአንድ በኩል። ለምን ዩኒቨርሲቲ ውስጥ በሰላም ከወዳጁ ጋር ሽርሽር ሲያደርግ እንዲሁ በጠራ ፀሐይ መጥቶ ሰው ገድሎ ተኩሶ መግደል መቼም ማንም ሰው ወይ አንድ እብድ ካልሆነ በስተቀር ወይም ደግሞ ታስቦ የተደረገ ነገር ካልሆነ የሚለው ነገር ሊያስጠረጥር ይችላልና ተማሪዎቹ የተነሱበትን ምክንያት እንዲሁ ዝም ብሎ አይደለም ብሎ መካደም አይቻልም። በሌላ በኩል ደግሞ አንዳንድ በመንግስት አካባቢና በሌሎች ሰዎች አካባቢ ደግሞ የሚወራው ጥላሁን ግዛውን ራሱን የመንግስት አካባቢ ግንኙነት ስላለው እሱን ለማስወገድ ተብሎ በተማሪዎቹ የተሰራ ሴራ ነው ብለውም የሚያሰሩም አሉ። የሆነ ሆነ ይሄም ደግሞ ምንም የሚያስተማመን መረጃ አልተገኘበትም። ብቻ በመጨረሻው ላይ ይሄ ሁሉ ሆኖ አሁን እዚህ ሀገር መጥቼ በዚያን ጊዜ በአገር ግዛት ሚኒስቴር ውስጥ የነበሩ ባለስልጣን በፖሊሲም ውስጥ የነበሩ ባለስልጣን አግኝቼ እንደዚህ ስንነጋገር ምናልባት በፖሊስ ተገደለ የሚለውን ሊያስተማመን ይችላል ወደሚል ድምዳሜ ደርሻለሁ። እንግዲህ ከሱ ጋር አብሮ የሞቱት 3 ልጆች ስማቸውም ሲጠቀስ ሰምቻለሁ። ኦ 3ቱ ተማሪዎች የተገደሉት በመቱ እነዚህ 3ቱም የዩኒቨርሲቲ ተማሪዎች ናቸው። በተባራሪ ጥይት እንደተገደሉ ነው የሚታወቀው። ያው የአለታ ክብር ዘበኞች ገብተው ጥላሁንን ለማስለቀቅ በሩምታ ወደ ሰማይ እንደተኮሱ በዚያን ጊዜ ጥይቶች እየባረቁ ወደ ተማሪዎች ሄደው 3 ተማሪዎች እንደተገደሉ ነው የምናውቀው። ከነሱም ሌላ ደግሞ አንዳንድ የቆሰሉ ተማሪዎች አሉ። እነዚህም ወደ ሆስፒታል ፖሊስ ሆስፒታል እና ልዩ ሆስፒታል ተልከው እንደታከሙ ነው የምናውቀው። ግን እንደው ሰዎች ሲያወሩ ከዚህ በላይ 10 ሰው ሞተ 15 ሰው ሞተ እያለ የተጋነነ ወሬ የሚወራው ሰው ትክክል አይደለም። የሞቱት ተማሪዎች 3 ናቸው። ይህንን እንዳጋጣሚ እኔም ዛው አጠገብ ነበርኩ በኋላ ከቆመ በኋላ ገብቼ ለማየት እያለ በዛን ጊዜ እንደው ለጋዜጣ ለሚዲያ ምን መግለጫ ሰጥተው ነበር ይቻል ነበር? አይ ይሄ እንዲህ አይነት ነገር ከቶ ያን ጊዜ አልነበረም። ወሬውም ቢወጣ የመንግስት ጋዜጣ መጥቶ ፈልፎ አግኝቶ ሊያወጣው ይችል ነበር መንግስት ይችል ነበር። በመንግስት በኩል ካልሆነ በግል በኩል እንዲህ አይነቱ ነገር መቼም አይታሰብ። እኛ ሀገር በጣም ብዙ እንደዚህ ሰዎች በዚህ ምክንያት ሞቱ እየተባለ መደምደሚያ የሌላቸው አሟሟቶች አሉ። ብዙ ናቸው። አሳምነው ገብረወልድ ይባላል እርግጥ በኋላ ላይ አሁን ሰዎች ያሟሟቱን ሁኔታ የሚያውቁ ሰዎች እስከተናገሩበት ጊዜ ድረስ እንደተባለው የጥላሁን ግዛው ገዳዮችና ማናቸው እስከዛሬም ድረስ መደብደሚያ የሌለው ነው ይሄም። እና እነኚህን እንግዲህ ማን ነው የሚናገረው መቼ ነው የሚናገረው አላውቅም። ብዙ ጊዜ እየተዳፈኑ እንደዚሁ የሚቀሩ ያማማቱ ሁኔታዎች አሉ። እርግጥ በደርግ ጊዜ የነበረው እሱ ሌላ ነገር ነው። እና ይሄ ነው ሌላው ዩኒቨርሲቲ ውስጥ ያሉ ተማሪዎች ናቸው በአውሮፕላን ጠለፋ የሚካፈሉት ዶክተር እሱስ ከርሶ ጋራ ተያይዞ
አንዳንድ ነገር ነበር ወይ አጣጣሚዎች ነበር ወይ እሱም ይሄ አልጄሪያ የመጀመሪያው አለ እንግዲህ አይደለ አዎ እሱም አለ በኋላም ደግሞ ምን ራሳቸው ዋለልኝ ሞክረው ህይወታቸውም ያልፈበት አዎ የሳይሳካ የቀረ ነገር አለ ይሄ እንግዲህ የሚያሳየው ምንድነው ተማሪዎቹ ለተነሱበት አላማ እስከ ህይወታቸው ህልፈት ድረስ ወደ ኋላ እንደማይሉ ያሳዩበት ነው። ሌላ ትርጉም በኋላ በመንግስት አይሮፕላን ገብተው ሽጉጥ ይዘው ገብተው የመንግስትን አይሮፕላን ያልሆነ ቦታ እንዲበር ማድረግ እንደዛሬው ቢሆን ምንድን ነው የሚባለው? ሽብርተኛ። ምንሽ የተማሪ ሚና አይደለም የዩኒቨርሲቲ ተማሪዎች ስለሆኑ ዩኒቨርሲቲው የግድ ያገባዋል። አዎ በጉዳዩ ያገባዋል ያዝንበታልም ምንም ጥርጥር የለኝም። በመጨረሻም እንደዚህ ያለው ነገር ካልተገታ ወደ ኋላ ጊዜ የመገታት አዝማሚያ ነበረው ካልተገታ ዩኒቨርሲቲውስ ከመዘጋት ድረስ ይደርሳል። ሲቢዘጋ ደግሞ የሚጎዳው ተማሪው ብቻ ሳይሆን አገርም ናት። እና እንዲህ አይነቱ ነገር የተማሪዎቹን ቀስቀሳሴ ተፋፍሞ ከአገር ቤት ወደ ውጪ ያው በመጨረሻ እንዳልሽው በአልጄሪያ በኩል አድርገው አውሮፕላን ወስደው ውጪ ካሉት ጓደኞቻቸው ጋር ተገናኝተው ተዛምደው አፋፈመው በኢትዮጵያ መንግስትና በኢትዮጵያ አገዛዝ ላይ ጥላቻ እንዲፈጠር አድርገው ያው በመጨረሻ የሆነውን ነገር እንግዲህ ሁላችንም እናውቀዋለን። ያው ዞሮ ትክክል አለ መስራት በሁሉም በኩል ትክክል አለ መስራት የሚጎዳው አገሪቱን ነው የሚጎዳው የኢትዮጵያን ህዝብ ነው። እነዚያ ጥቂት ሰዎች ግን ለጊዜው አገርን ጠቅማለን በሚል ሳቢያ ለፖለቲካ አላማ መሳሪያ ለማድረግ የተረሱበት በመሆኑ የሚያሳዝን ነው ብዬ ነው የምገምተው። እንግዲህ በህቡ መደራጀትም ያኔ ነው የሚጀምረው የዚህ የአዞ ግሩፕ የሚባለው ነው። የአዞ ግሩፕ መጀመሪያ ጀምሮ አሉ እነሱ መቼስ የተማሪዎቹ እንቅስቃሴ ከመጀመሩ በፊት የአዞ ግሩፕ በዩኒቨርሲቲ ኮሌጅ ነው የተጀመረው። በዩኒቨርሲቲ ኮሌጅ እነማን እንደሆኑ በፊት እንደምታውቁ በጣም አይታወቅም ነበር። አዎ በኋላ ግን ቀስ ተብሎ እዚህ ሀገር መጥቼ ጉዳዩን ቀደም ብዬ ባውቅም እዚህ ሀገር መጥቼ የአሜሪካንን መረጃዎች ስመረምር በዚያ የአዞ ቡድን መሪዎች አባሎች እነማን እንደሆኑ በጽሁፍ በኤምባሲ በኩል ተገልጦ አገኘሁት። እነማን ናቸው በዚያን ጊዜ ብለሽ ብትጠይቂ እነዚሁ በፖለቲካ አመራር ውስጥ የቃግራ አመራር የወሰዱት የዩኒቨርሲቲ ተማሪዎች ናቸው። ቀኝም ነፈሰ ግራ በመካከላቸው የውጪ እንደ ምስጢር ያዙት እንጂ በኤምባሲ በኩል ያሉ ሰዎች አንዳንድ ሰዎች ደካ ደርሰውበት ኖሯል። እነሱ ይረዱት አላውቅም ይሄንን ነገር። እንግዲህ ምናልባት ዶክመንቱ እዚህ ስለተገኘ የአሜሪካን ኤምባሲ መስለኛል የሚገመተው ይሄ ነው። መቼም ሌላ የሚገመተው ይሄ ነው። በኤምባሲ በኩል የተገኘ ኢንፎርሜሽን ነው ይሄ ሌላ ሊሆን አይችልም። እና ከተማሮቹ መካከል ግን ይሄን ኢንፎርሜሽን ማን እንደሰጣ እንግዲህ አይታወቅ። እንግዲህ እርሶ ዩኒቨርሲቲ አስተዳዳሪ መሪ ኖት። በአንድ በኩል መንግስት አለ፣ በሌላ በኩል ፖለቲከኛ ተማሪዎች አሉ። ይሄን ጊዜ እንዴት ይመለከቱታል? አንዳንዶች የመንግስት ደጋፊ ነበሩ ይሉታል። የመሬት ላራሹን ሐሳብ ደግሞ እርሱም አይደግፉትም ብሎ ለማለት ትንሽ ያስቸግራል። ምናልባት ለውጥ የሚደረግበትን አካሄድ ላይደግፉት ይችላሉ። ነገር ግን በአገራችን ያለውን ችግር የሚያነሳ የፖለቲካ ጥያቄ በዛን ዘመን የነበሩ የአገራችን ምሁራን ሳይሰማቸው ቀርቷል ብሎ ለማለት በጣም ያስቸግራል። ምንም ጥርጥር የለውም እንግዲህ ይሄ እንግዲህ እንደ አማኙ ነው እንደ ሰው ይታ ነው። በኔ በኩል መንግስትን መደገፍ ምን ማለት ነው? መንግስትን መደገፍ ማለት ቀጣሪው መንግስት ነው እንግዲህ እኮ ይሄን ማለት እኮ ነው። ደሞዝ የሚሰጠው በመንግስት ነው። እርግጥ መንግስት ደግሞ ቻርተር ሰጥቷል። ያ ቻርተር ደግሞ ሊሚተር መሰረት አለ፣ መቆሚያ አለው። የሚቻለውና የማይቻለው ነገር ተናግሯል። ያንን መሰረት አድርገን ነው የምንሰራው እና በዚያ መሰረት በተስከተደረገው ውጪ እንስራ የሚለው እንግዲህ እኛንም ራሳችንንም የሚያስቆጣ ብቻ አይደለም። እኛንም ራሳችንንም ከተሰጣችሁ ገደብ ውጪ ሄዶ ማለፍ ነው። ከስልጣን ውጪ የሚሰራው ስራ ሁሉ እኛንም የሚያስነቅፍ ነው። ከህን የሚያስነቅፍ ነገር ነውና መታሰብ ያለበት ነው። እንደው ለፖለቲካ ተብሎ ብቻ ዝም ብሎ መንግስትን እንደግፋለን እንቀውማለን ማለት እኮ ይቻላል። ይሄ ግን አዋጣም። እኔ በበኩሌ በግሌ ተማሪዎቹ ሂደት
بتسطن ممريا مسارت من كساكس اندال لباتشو امنان لو بزام مسارت اندين كساكسو يتشالنان يهل موكرنال كزا وچي عالفو يهدوتن بتنبراساتشو هاي ديهونو النگر منو لما درق عالشالن منغست كزي كنيا وچي منغست جوست قبتوال يمازنو جن بمنغست جيب بميقو بتقزي دمو يمي قبا كتاتوست انداي قبونا منغست لا በህዝብ ተዋጥቶ የተቋቋመን ድርጅት ውጤት ፍሬ ለወደፊቱ እንዳይቀጭ ለማድረግ ነው እንግዲህ ሙከራ በማድረግ ላይ የነበር ነው በመካከሉ አንዳንዱ በኩል ክንውኑ ተምሯል በአንዳንዱ በኩል አልሰመረም ይሄ እንግዲህ የታሪክ ፍርድ ነው አሁን እንግዲህ ዶክተር አክሊሉ ተማሪዎች ዩኒቨርሲቲ ውስጥ ሰላማዊ ሰልፍም ተቃውሞም ማድረግ ይችሉ ነበር የመንግስት የፖሊስ ወይ እንደዚህ ኃይል ግቢ ውስጥ አይገባ ይሄን ማድረግ የቻሉት እንዴት ነው አይ ይሄ ያው የመንግስት የሰጣት ስልጣን ነው የመንግስት በሰጣን ስልጣን ፖሊስ ሊገባ አይችልም በሚል ፕሬዝዳንቱ ስልጣን ነበረው አሁን የክብር ዘበኞቹ ከፕሬዝዳንቱ ስልጣን ውጪ በገዛ ኃይላቸው መጥተው ነው ጥላሁን በተገደለ ጊዜ አስከሬኑን ለመወሰድ የቻሉት የዩኒቨርሲቲ ስልጣን አልነበራቸው ለምን ይሄ ተደረገ ተብሎ የዩኒቨርሲቲው ኮሚኒቲ በጣም ተንገራግሮ ኮሚቴ ሁሉ አቋቁሞ ምርምር ሁሉ አድርጎ ነበርና በዘመኑ ስለዚህ በመጨረሻ ላይ ከዩኒቨርሲቲ ስልጣን ውጪ ሆኖ እንደማገኘቱን አረጋግጧል። ስለዚህ ይሄ ይቻል ነበር። ይቻል ነበር። ከዛ በመለስ ያለው ይቻል ነበር። እንግዲህ ደጅ ወጥተው ተማሪዎች ደግሞ ትምህርታቸውን ያቋረጡ እንደገና ተመልሰው የገቡ እንደገና ያቋረጡ ረጅም አመት ዩኒቨርሲቲ ውስጥ መቆየትም ይቻል ነበር። ይሄም ይቻል ነበር። ይገባ ነበር ወይ? ጥሩ ስራ ነው ወይ? የሚባለው መቼስ ምን ይደረግ? ምን ይደረግ? እነኚህ ልጆች በልጅነታቸው አንዳንድ ጊዜ ይቀጫሉ። በልጅነታቸው የማይሆን ስራ ይሰራሉ። ከትምህርታቸው ጋር አቀጣታ ግንኙነት ያለው ትምህርታቸው ሊጨርሱ ባለመቻላቸው ብዙ ጊዜ ውጪ ስላጠፉ የትምህርቱ ጊዜ አልፏል ብለን እንቀጣቸዋለን። በአመቱ መጨረሻ ግን እድል የሚያስገኝላቸው ከሆነ በቀጥለው አመት እንዲማሩ እናረጋቸዋለን። እንግዲህ አሁን ስገምተው እንዲህ አይነት ያለው ነገር ሁሉ ምናልባት ያን ጊዜ እንደው ከሚገባ በላይ እንደው ቀስቀስ ብለናል ወይ ከሚገባ በላይ ቁጥጥራን አደረግንም ወይ የሚል ጥያቄ ያስነሳል። ምን ማለት ነው? አንድ ተማሪ ዩኒቨርሲቲ ደረጃ የደረሰ ለፖለቲካ አላማ ብሎ የተጋነነ ፖለቲካ አላማ ብሎ ያቀነቀነ ጥፋት ሲያጠፋ የዩኒቨርሲቲው የትምህርት አላማ ቢበላሽ ያ ለዛ ያንን ማካካሻ ለማድረግ ሙከራ ማድረጉ ምናልባት ምን ነው የዩኒቨርሲቲውን ማህበረሰብ ደካማ አስተዳደር አያሰኘውም ወይ ብሎ ለመጠየቅ ይቻላል። በእኔ ግምት ምናልባት ይቻላል። በእኛ በኩል ግን በመጀመሪያ ጊዜ በመደረጉ ይሄንን እድል ስናገኝ እንዲጠቀሙ እንዲማሩ ነው ያደረግነው እንጂ ይውጡ ብለን አልገመትንም። በተቻለመጠ እኛ ደግሞ እንደታዘብነው ከዛ በኋላ የመጡትን ሁኔታዎች እንደታዘብነው የታደረም ደህንነት ኃይልም ዩኒቨርሲቲ ውስጥ እየገባ ተማሪዎችን እየመነጨቀ ይዞ የሚሄድበት ሁኔታም ስላየን ያኛውን እናመሰግናለን ማለት እኮ ነው ዶክተር አክሊሉ። እርግጥ እርሱ የነበሩበት ቦታ ላይ መሆን በጣም ከባድ ነው መስለኛል። በጣም ከባድ ነው። እና ልጠይቆትም የፈለኩት ይሄንን በሁለት በኩል የሚነደሳት ውስጥ መራመድ በጣም ከባድ እንደነበረ ስለምገምት ነው። እና የሥራ ባልደረቦቹም በዚህ የተካፈሉም አሉ፣ ጉዳዩንም የተረዱት አሉ። አሁን ከመምህራን ጉባኤ በዚህ ጉዳይ ላይ ውይይት ያካሂዷል። የልዩ ልዩ ፋኩልቲዎች በዚህ ጉዳይ ላይ ውይይት ያካሂደዋል። በጠቅላላው በአመዛኙ ከጥቂቶች የተማሪዎቹን አስተሳሰብ ምናልባት ለመደገፍ ዝንባሌ ካላቸው ከጥቂቶች በቀር አብዛኛው የዩኒቨርሲቲው አቋም ነው የደገፈው በዚያን ጊዜ ለማለት ይቻላል። እና እኔ በእውነቱ በአሁኑ ሰዓት ምንም ችግርም ቢመጣ ቢኖርም ያው ተቋቁመን እስከ መጨረሻው ድረስ ለነዘርቅ ይችላልና እግዚአብሔር አመሰግናለሁ። በጣም ህሊናውን የማይወቅስ ነገር ማድረግ ቀላል ነገር አይደለም በእንደዚህ አይነት ከባድ ሰዓት ውስጥ። ለምን እኛም ልጆቻችን ናቸው ወንድሞቻችን ናቸው ደሞ ያስተማርናቸው ናቸው ደሞ ፍሬ ቢያፈሩ ለኢትዮጵያ የሚጠቅሙ ናቸው ብለን ያመንባቸው የኢትዮጵያ ህዝብ በኢትዮጵያ ህዝብ ደም በኢትዮጵያ ህዝብ ላብ የተማሩ ናቸው በመንግስትም ችሮታ የተማሩ ናቸው። ብዙ ጊዜ የትምህርት ጊዜ ጣፍቶ
እነኚህ ሁሉ ልጆች ትምርት ለማስቀጠል ስንፈልግ በጀት ስናጣ መንግስት ጠይቀን መንግስት እግዚአብሔር ይስጣው ችሮናል ጨምሮልን በጀት ሰጥቷል በዚህም ክንያት ነው ተማሩት ትምርት ተከሉ ጨርሰቻል እነዛ ሶስት ተማሪዎች አልተገኙም አልተገኙም ግን እንፈልጋቸዋለን እኔ እንደው በመንድን ያነሳሁት ራሳቸው ተማሪዎች እኮ ካለጥላሁን ግዛው በስተቀር እነዚህን ወጣቶች ያሚያነሳቸው ሰው አልነበረ የሚገርመው ያደለ አው ሁሉ ግዜ ተናጠል ነው እንግዲህ ይሄ ምን መሰለሽ ጥላሁን ግዛው እንግዲህ የትንሹ የግራ ክንፉ ጠንካራ ቡድን አጠንጣይ ነው እነኛ አይደሉም ስለዚህ ተማሪዎችም ቢሆኑ ቢገደብስ ታዲያስ ምን ማለት በእነኛ በተማሪዎቹ ደግሞ ይሄን ያህል የሰው ደም ማለት ይልቅ የኛ የሚለው ነው የሚያዘወትሩት እዚህ እኮ በጣም ትልቅ ስህተት አነጋገርተን ነው በጣም በተማሪዎቹ እንቅስቃሴ ውስጥ በቀጥታ የማይሳተፉ ወጣቶችን ይሄ ሳቦተር የሚለው ነገርም ነበር አይደል በጣም ነው በጣም እና ዶክተር ይገርማል እኮ በሀገራችን የፖለቲካ እንቅስቃሴ ውስጥ ገና ካጀማመሩ የኔ ያልሆነው ጠላቴ ነው የሚለው አስተሳሰብ እስከዛሬም ድረስ ይመጣል እና የተለየ ሐሳብ ያለውን ሰው ማውገዝ እና መግፋት አው እንግዲህ የፖሊሲ ጥያቄ ሆልጭ ይሄ ነው እንግዲህ የህብረተሰብ መጎልበት አእምሮ መጎልበት ሚዛናዊ መሆን ቀኝና ግራ ማየት ይሄ የድሮቹ አባቶቻችን በብዙ መልክ ሽማግሌዎች ተብሎ ሲመረጡ ግራና ቀኝ የሚመለከቱ ናቸው በዚህ የሚታመኑ ናቸው ተብሎ የሚሰራባቸው እንዲህ አይነቱን የዛሬው መጣና የኛ እምነት ነው ትክክሉ የሌላው እምነት ትክክል አይደለም የሚል መረዘው ይሄ እንግዲህ አሁንም በማህበራችን ውስጥ እየገባ በብዙ መልኩ ጠንካር ብሎ ባይቀርብም በውስጥ ለውስጥ እየሄደ የሚሽለኮለክ ችግር ለማህበረሰባችን መርዝ ነው ይሄ ለጤናማ እድገት መርዝ ነው በእውነቱ መሆን የሚገባው አባትም ቢሆን ወንድምም ቢሆን ትክክል ከሰራ ትክክል ነው የሰራው ትክክል ካልሰራ ትክክል አልሰራም ህግ በህግ ፊት ሁሉ መጠየቅ ህግ ይፍረድበት ይፍረድለት እንደዚህ የሚሆን አስተሳሰብ ማድረግ መቻል ለማህበረሰባችን መቼም ትልቁ ጤናማ ሂደት እሱ ነው የሚሆነው እግዚአብሔር እዛ እንዲህ አይነቱ ነገር እንዲያመጣልን ነው የምንመኘው ግን እስካሁን ሲኬድ የማየው እንዲህ አይነቱ ነገር የሚገፋ አይደለም ወይም በጎሳ ወይም በፖለቲካ ወይም በገንዘብ የሚደግፈውን ሰው ያልሆነም ነገር ቢሰራ ለማዳን መሞከር እንጂ ህግ ፊት ገብቶ በሰራው ስራ ይውጣ ህግ ያውጣው ህግ ይዳኘው ህግ ይፍረድበት የሚለውን ነገር ብዙ ሰዎች እንደ ቁም ነገር አድርገን የምናየው አይመስለኝም እንግዲህ ይሄ ደግሞ ከማህበረሰብ መጎልበት ጋር የተያያዘ ነው ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የጨዋታ እንግዳ ነው። የዛሬው እንግዳችን ዶክተር አክሊሉ ሀብቴ በሁሉም ዘንድ የሚታወቁት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ፕሬዝዳንትነታቸው ነው። ሸገር 102.1 የእናንተ ሬዲዮ